ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ይገኛል አሁን ደግሞ የምንገኘው የእሁድ ገበያ ሰዓታችን ላይ ነው በዛሬ በእሁድ ገበያ ወጣ ብለን ቅዳሜና እሁድ ላይ የሚዘጋጁ ገበያዎችን የምንቃኝ ይሆናል ማለት ነው ወጣ ብለን ለምን ይጠቅማሉ እንደዚህ አይነት ገበያዎች እንዲሁም ደግሞ ከሸማቾችና ከሻጮች ጋር ቆይታ የምናደርግ ይሆናል ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ በመጀመሪያ እስኪ እንተዋወቅ ማለበል እኔ ሀብታሙ ትግስቱ እባላለሁ እና አትክልት ነው የምሰራው እሺ ሀብታሙ እዚህ እንግዲህ እየሸጥክ ነውና የተገናኘ ነው ገበያው አሁን ሰዓት ምን ይመስላል ገበያው አሁን ሰዓት ምንም አይደለም እና ብዙም እንትንም ባይሆን አሪፍ ነው ማለት የምትሸጣቸው ግብአቶች ከየት ነው የምታመጡት እዚህ አምጣችሁ ከመሸጣችሁ እነዚህ የምናመጣቸው ግብአቶች ከጋርመንት ነው ከጋርመንት አምጥተን እዚህ እንሸጣለን ማለት ነው አምጥታችሁ የምትሸጥበት ዋጋ ምን ይመስላል? ልዩነቱ ምን ያህል ነው? አምጥተን የምንሸጥበት የዋጋ ልዩነቱ አንዳንዱ እዚህ በወረዳ የሚያመጡልን መልክቶች አንዳንዱ በትክክል ነው አንዳንዶቹ ደግሞ በተለይ አሁን ሽንኩርት ላይ ራሱ በጣም በሁሌ ምን ይቸግራል አንዳንድ ነገሮችም እንደዚህ ለምን እነሱም ደግሞ ህብረተሰቡም አይረዳም ለምን እኛ ከዛ ምናመጣበትና እዚ ደሞ ህብረተሰቡ የሚያየው አይመጣጥም ይሄን ካነሳው አይቀር የሰው ምላሽ እንዴት ነው እስኪ በመሸጡበት ዋጋ አንጻር የሰው ምላሽ በርግጥ እሱ እንትን ያ በተጻፈበት ነው የሚያየውስ እና ከጊዜው ማንጻር ይረዳል ግን እዚ ደሞ ተጽፎ የሚያየውና እኛ በመነግረበት ሰዓት እሱ ደሞ ህብረተሰቡ ደሞ እንትን ይላል ማለት ነው እናንተም አምጣታችሁ በተመጣጣኝ ዋጋ ለመሸጥ የሚገዛውም ሰው ደግሞ ሸማቹን በተመጣጣኝ ዋጋ እንዲገዛ ምን ቢደረግ ወይም ደግሞ መፍትሄ የምትለው ነገር አለ? አዎ መፍትሄው ምንድነው? አሁን እዛ ሄደው ይሄ አሁን መልክተኛ የሚያመጡልን ሰዎች እዛ ሄደው ትክክለኛ ዋጋ አጣርተው ይሄን የመኪና ወጪ አለ ወዛደር አለ እዚህ ደግሞ ከመጣበት የድንኳን ይባላል ይሄን አመዛዝ ነው በዚህ ዋጋ ቢሸጥ ብለው እንትን አመጣጥ ነው ሂሳብ ቢያመጡልን ጥሩ ነው እስኪ አሁን ግብአቶቹ በምን ያህል ዋጋ እየተሸጡ ነው ካንዳንዶቹ ንገረን እስኪ አሁን ለምሳሌ ድንች 30 ብር ነው የሚሸጠው ቲማቲም 30 ብር ነው አቮካዶ 35 ብር እና ብርቱካን 80 ብር ጎመን 35 ሽንኩርት ደግሞ 80 ብር ነው እና ሌሎችም እንደዚህ ተመጣጣኝ ነጭ ሽንኩርት 190 ብር ዝንጅብል ደግሞ 55 እንደዛ ያሽጥ መልካም እንግዲህ አንተ ገበያውን አስመልክቶ ማስተላለፍ የምትፈልገው ነገር አለ እኔ ማስተላልፈው የምፈልገው ነገር ብዙም ባይኖርም እና ጥሩ ነው እና እኛም ደግሞ ድጋፍ ደግሞ እንዲሰጥል ሞራል ደግሞ እንዲሰማን በቃ ይሄን ያለው ነገር ወጪ ምናምን አሁን ብዙ ጊዜ ብዙ ማዋጭ አይሆን ይመኛ በመጨረሻ ላይ ካልኩሌት ሲደረግ በቃ አንዳንዴ ኪሳራ አለ አንዳንዴም ደግሞ ዋናው ይዛል አንዳንዴ ትንሽ እና ያ ደግሞ እንዲሆን ሞራል እንዲሰማ የጉልበትን ስራ ስለሆነ በየሆን ነገር በቃ ቢያመጣጥሙን አሪፍ ነው አላ ገበያው እንዴት ተመለከተዋል ያው ገበያው ቆንጆ ነው ማለት ያው ከመንግስት ጋር ህዝብ ያለበትን ችግር ለመቅረፍ ከመንግስት ጋር ተነጋግረን ያው ከረጅም ማለት በኮሮና ዘመን ነበር ይሄኛው እንትን ያለው ማለት ነው ከአንድ አመት ከሁለት አመት በፊት ነው ወደዚህ ስራ ሲስተም የገባ ነው ማለት ነው ያ ማለት ምንድነው ነጋዴው ማህበረሰብ ተመጣጣኝ የሆነ በተመጣጣኝ ዋጋ ሁሉንም ማቴሪያሎችን እዚህ የሚያገኝበትን እድል በአቅራቢያው የሚያገኝበትን እድል ለመፍጠር ነው ከመንግስት ጋር ተነጋግረን ይሄንን ወደዚህ ሲስተም የገባ ነው ማለት ነው ግባቶችን ኬት ያመጣችሁ ነው እዚህ ጋር የምትሸጡት መጀመሪያ ቀጥታ ከገበሬው ነበር ተሰስር ፈጥረን ምናመጣ የነበረው መጀመሪያ አካባቢ ማለት ነው ግን ከዛ በኋላ በነበሩ ባንዳንድ ችግሮች ከሰላሙም ጋር በተያዘ በነበሩ ችግሮች ግን ያው ያንን መስመር ማግኘት አልቻለም ድጋሚ አሁን ግን ቀጥታ ከአለ ከተባለ ከዋናው ፋብሪካ ከጋርመንት ያመጣን ግን ካለው ከገበያ ከሰፈር ካሉ ገበያዎች 5 ብር 10 ብር ቅናሽ እየሸጥን ያለ ነው በመታመጥበት ዋጋና እዚህ ደግሞ የምትሸጡበት ዋጋ ልዩነቱ ምን ይመስላል እስኪ እናንተ ረጋስ ያለው ነገር
አለ እሱማ ያው አሁን ምንድነው ያለውን ችግር ከመንግስት ጋር ተባብረሽ ችግሩን ለመቅረፍ በሚል ነው እንጂ አሁን እኛ ተጠቃሚ እንሆናለን ማለት አይደለም። ምክንያቱም በጣም ብዙ ኮስቶች አሉ በመሃል የትራንስፖርት ነዳጅ ከመጨመሩ ጋር ታይዞ የትራንስፖርት ከፍተኛ ጭማሪ ነው ያለው። ያንን እዚያም ተተሽ ከመታገኙ ገቢ አንጻር ስታነጻጽሩ በጣም ይወረደ ነው። ነገር ግን አሁን ያለንበትን ነባራዊ ሁኔታ ከመንግስት ጋር ተደጋግፈን ችግሩን ለመቅረፍ በሚል ነው የእንትን ያድን የተሰራ ያለው ማለት ነው። ቅርብ ጊዜ ከነበረው ዋጋ አንጻር እንግዲህ እስኪ አሁን የግባቶቹ ዋጋ ምን ይመስላል? ለምሳሌ የተወሰነው ምትነግረን። ለምሳሌ አሁን ሽንኩርት በጣም ከፍተኛ ሁኔታ እየጨመረ ነው ያለው። ያ ምንድነው ባለፈው ለባል አካባቢ በነበረው አክሲደንት ነው ይሄ ነገር የመጣው። ምክንያቱም ያ ማለት ምንድነው መንግስት ቀጥታ ገበሬው ጋር ሂዶ ችግሩን መቅረፍ እየቻለ ግን ቀጥታ እዚህ ነጋዴዎቹ ጋር ሂዶ የገበያ ተመን ካወጣ በኋላ ጭራሽ የምርቱ ጥረት ያጋጠመ መጣ ማለት ነው። ምክንያቱም ትንሽ ቃ ነው የሚገባው ገበሬው እዚህ ተመን የሚወጣለት ከሆነ ደላላ በመሃል ስላለ ያንን ነገር ያንን ማነቆ ነው ማለት ነው። ስለዚህ ያንን ምን ያረጋሉ ምርቱ ወደዚህ እንዳይመጣ ያረጋሉ ደላሎች እዛው በዛው የሚሸጥበትን መንገድ ይፈጥራሉ። ለምን የነሱ ጥቅም ስለሚቀር ማለት ነው። ስለዚህ ያንን ነገር ያቺ ነገር የበፈጠረችው ነገር እስካሁን ድረስ ምንም አይነት መፍትሄ አልተገኘም። ስለዚህ ምንድነው መንግስት ማድረግ ያለበት ምንድነው ቀጥታ ገበሬዎቹ ጋር ሄዶ በመሃል ያለውን ደላላ ነው በጣም ችግር እየፈጠረ ያለው። ምክንያቱም ገበሬውም በዛ ልክ እየተጠቀመ አይደለም ነጋዴውም ጋር እየደረሰ አይደለም። በመሃል ግን ሁሉም ነገር ፈላጭ ቆራጭ የሆነው ነጋዴ ደላላ ስለሆነ ያንን ችግር ከስር መሰረቱ ሂዶ መቅረፍ ነው ያለበት። በዛች ችግር ነው እስካሁን ድረስ ያው 80 ብር 70 ብር 90 ብር እየተሸጠ ያለው በጣም ከፍተኛ ችግር ነው ያለው። ሁለተኛ ደግሞ የትራንስፖርት ችግርም አለ። ምክንያቱም መኪኖች ሊያስገቡ ይህንን እቃ ምርቱ በጣም አለ። አሁን ገበሬዎቹ ጋር ቀጥታ ከነሱ ጋር ባለን ኮሚኒኬት ምርቱ እንዳለ በግልጽ እናውቃለን። ነገር ግን የሚመጣበት መንገድ ግን የለም። ያም ማለት ምንድን ነው ትራንስፖርት በጣም ችግር አለ። ለምሳሌ ከ12 ሺህ ብር አሁን ላይ 40 ሺህ ብር 50 ሺህ ብር ገብቷል ትራንስፖርት። ሁለተኛ ደግሞ እዛ ጋር ደግሞ ሰላሙም ያን አክል አልተረጋገጠም። የሚገቡ መኪናዎች እየተያዙ ነው ተይዞ እዛው 2 ሚሊዮን 3 ሚሊዮን ሰው እየተጠየቀ ነው ያለው። ስለዚህ እዚህ ያለው ነጋዴ ደግሞ እንትን መኪናውን አይልክም። ለምን እዛ በጣም ከፍተኛ ችግር ስላለ ማለት ነው። ያ ቢስተካከል በአትክልት ዘርፍ ላይ ምንም አይነት ችግር አይኖርም። ምክንያቱም አትክልት እንደምታውቂ ቢወጣ ሳምንት ይወጣል በሳምንት ይወርዳል። ለምሳሌ ቲማቲም 70 ብር 80 እየተሸጠ ነበር አሁን ግን 25 ብር 20 ብር እየተሸጠ ነው። ባንዴ ነው እንደዚህ የሚወርደው። ነገር ግን እዛ ጋር ያለው ችግር ካልተቀረፈ ግን አሁን እዚህ ጋር ላለው ለምን እዚህም የሚያመጣው ሰው ያው ከዛም ብዙ ወጪዎችን አውጥቶ ነው የሚያመጣው። ስለዚህ በመሃል የሚጎዳው ምንድን ነው ከስተምሩ ነው ማለት ነው፣ ተጠቃሚው ነው የሚጎዳው። ስለዚህ ያንን ነገር ለመቅረፍ መንግስት ከስሩ ነው መስራት መቻል ያለበት። በጣም ጥሩ። ወደ መጨረሻ ጥያቄ ሲሄድ እስኪ የህዝቡ ምላሽ አንተ እንዴት ታየዋለህ? ወይም ሸማቹ ምላሹ ምን ይመስላል? አለ ዋጋ ማለት አሁን ላይ ይህኛው ስራ ከተጀመረ በኋላ በጣም ቀዳሚና እሁድ እስኪመጣ የሚጨንቃቸዋሉ። ምክንያቱም ሁሉንም እቃ ከዚህ ነው ለሳምንት ነው የሚገዙት፣ ለሳምንት ገዝተው ነው እየቆጠቡ የሚጠቀሙት። ያ ማለት ምንድን ነው ሰፈር ውስጥ ያለው ገበያ ከዚህኛው አይነጻጸርም። ስለዚህ ከስተምሩ ቺን ቅዳሜና እሁድ በጉጉት ነው የሚጠብቀው። በጣም ደግሞ ያው ሁሉንም ነገር ነው የሚያገኘው እዚህ ተስማምቶታል ማለት ምንም ነገር የሚያጣው ነገር የፈለገውን ነገር ያገኛል። የሚያገኘውም ደግሞ በተመጣጣኝ ዋጋ ነው። ምክንያቱም አንድ ኪሎ ሁለት ኪሎ ይዞ ይሄዳል። ለምሳሌ አሁን ለምሳሌ ዛሬ ድንች 30 ብር ነው፣ 25 ብር የሚገባበት ጊዜ አለ። 50 ብር ይዞ መጥቶ 2 ኪሎ ድንች ይዞ ይሄዳል። ለምን በትንሽዬ ነገር አቮካዶ ለምሳሌ 25 ብር 30 ብር ነው፣ 2 ኪሎ ይዞ ይሄዳል። 50 100 ብር ይዞ መጥቶ እንደዚህ ይዞ ይሄዳል። ቀይ ስርም በዛው ልክ የፈለገውን ነገር እዚህ ማግኘት ስለሚችል በጣም ተስማምቶት ነው ያለው። እኛም ከነሱ ጋር ያለን ኮሚኒኬት ጥሩ ነው። ስሜ አበራሽ እባላለሁ። እዚህ እንግዲህ የተለያዩ ቅመማ ቅመሞችን እንዲሁም ደግሞ ጥራጥሬዎችን ትሸጫለሽ እና ገበያው ምን ይመስላል? ገበያው አሪፍ ነው፣ በጣም ቆንጆ ነው። በጣም ሌሎቹ እንኳን አትክልቱን ምኑን የሚሸጡትን ከጋርመንት ነው የሚያመጡት ብለውኛል። አንቺስ እነዚህን ኬት ነው የምታመጫቸው? እኛ ቤት ነው የምናመርተው። ቅመም የተለያዩት ቅመም አሉ፣ ኮሮርማ፣ መከለሻ፣ የተለያዩት ቅመሞች አሉ። ወደ 10 ምናምን አይነት ቅመም አለ። ሁሉንም ቤት ነው የምናመርተው። ለዚህ ደግሞ አሁን ትብብር ብታደርጉ እናንተ ደስ ይለናል። አሁንም አሪፍ ነው አሰራሩ፣ በዚህ ደግሞ ቆንጆ
ቦታ ነገር የሆነ ትንሽ ቦታ ይዘን ቤታችን ደሞ ጠባብ ስለሆነች ሰፋ ብለን ደሞ ብናመርት አሪፍ ነው። ታዲያ እነዚህን አሁን ቤት ውስጥ አዘጋጅቶ እዚህ መጥቶ አቅርቦ ዋጋው እንዴት ነው? ያዋጣል? አሪፍ ነው ዋጋውም። ያው ህብረተሰብ አስበን ነው ዋጋ አሁን እዚህ 50 ግራም ቅመም ሌላ ቦታ እና ግለሰብና ይሄ በጣም ቅናሽ አለው። 80 ብር የሚሸጠው እዚህ 60 ብር ነው የሚሸጠው 50 ግራሟን። ሌላ ባ የተለያዩት ቅመሞች ቆሎ አለ 180 ነው ሱቅ ላይ፣ እዚህ 160 ብር ነው። ሁሉም ነገር ያው ደህና ነው፣ አሪፍ ነው በጣም። የሸማቹ ምላሽ ምን ይመስላል? ሸማቹም እያመሰገነ ነው፣ ብዙ ሰው እያመሰገኑ ነው የሚሄዱት። ተስማምቷቸው እየገዙ ነው? አዎ፣ ቀጥሉ፣ አሪፍ ነው፣ ደስ ይላል ምናምን እየተባበሉ ነው የሚሄዱት። በጣም ጥሩ። እስኪ እንደው አንዳንዱ ነገሮች ስንት ነው የሚሸጡ ስንት እንደገቡ ብናውቅ። ቆሎ ያው 160 ብር ነው ኪሎ፣ የሰነፍ ቆሎ ማለት ነው። ሰነፍ ቆሎ ያው ሁሉም አይነት ገብቶ የተጣራው ቆሎ ማለት ነው። ኪሎ 160 ብር ነው። በርበሬ ደግሞ አለ 440 ብር ነው። ምጥን በርበሬ ነው። የትም 600 ነው የሚሸጠው በርበሬ ማለት ነው። እዚህ ግን 440 ብር ነው። ምጥን ሽሮ አለ ደግሞ 160 ብር ነው ኪሎ። ቤት ነው ሁሉም ነገር የምናዘጋጀው ማለት ነው። እነዚህ ቆጭቆጫዎቹ ሚጥሚጣውንም ሁሉን ነገር ማለት ነው። ቆሎ ነጭ ሽንኩርት ይገባል፣ ኮሮርማ ይገባል፣ ጥቁር አዝሙድ፣ ቅመሙ ከየ አይነቱ ይገባል አለ። ይኸው 50 ብር ነው። እናንተ እንግዲህ ያው ቤት ነው እንደምታዘጋጁ ነግረሽኛልና በሰፊው ደግሞ በደንብ ግብአቶቹን አስፍታችሁ እዚህ መጣችሁ ለመቅረብ ምን ቢደረግልን የምትሉት ነገር አለ? ምናደር የምንፈልገው ነገር ምንድን ነው? አሁን ሁለት ቀን ስራ ናት ስራዋ። ያው ቅዳሜ ወተን እሁድ ሰርተን እንገባለን። ብቻ ቀናቶቹ ቢያንስ ትንሽ ቢጨምርልን። ሌላ ቦታም ደግሞ ተፈልገው እቺ እሁድና ቅዳሜ ስራ ሆና ሌላ ቦታ መምረቻ ቦታ ምናምን መንግስት ቢያዘጋጅልን ደስ ይለናል። አሁን ደግሞ ወደ ፍራፍሬ መጠናልና እስኪ ሙዝ ስንት ነው? ፓፓያ ስንት ናቸው? ፓፓያ 45 ብር ነው የምንሸጠው። ሙዝ ያው አሪፍ የተባለው ሙዝ ነው 50 ብር። አቮካዶ 35 ብር ነው። ምርጥ አቮካዶ ነው። ብዙ ከስተመር አለን አቮካዶ የሚበላ አሪፍ ነው። ሌላ የለም? ሌላ ፍራፍሬዎች አታመጡም እናንተ? ሌላ ፍሬዎች እናመጣለን፣ እነ ብርቱካን እነ ምናምን። ያው ትንሽ ጣፋጭ ስላልሆኑ ነው ማናመጣቸው እንጂ እናመጣለን። ብርቱካን ስንት ገብቷል? ብርቱካን ለጊዜ ዋጋውን አላውቅ፣ ቀምሻ ደስ ይለኛል። አመሰግናለሁ በጣም። እሺ አመሰግን። ገበያ እየተገበያየሽ ነው እና ገበያው እንዴት አየሽ? ገበያ ምንም አይልም እንግዲህ፣ ሁሉም ነገር ውድ ነው እንግዲህ እያየሽ ነው። ሽንኩርት በጣም ውድ ነው፣ ሁሉም ነገር ውድ ነው፣ ግን ምንም አይልም፣ ደህና ነው። ከሌላ ቦታ ካለው አንጻር እንደው እዚህ አይሻልም ትያለሽ? ከሌላ ቦታ ይሻላል፣ እንደዚህ ባዛር ይሻላል። ከሌላ ቦታ ከሱቅ ከመሄድ ይሻላል ባዛር። ቅርብ ጊዜ ካለው ገበያ አንጻር አሁኑ ምን ይመስላል ታዲያ? ያው ነው፣ ለውጥ ምንም የለም። ያው ነው፣ እየጨመረ ነው የሚሄደው። ሌሎች አማራጮች ብዙ አማራጮች አሉና ይሄኛውን በምትመርጡበት ምክንያት ምንድን ነው? እንግዲህ ትንሽ እዚህ ይሻላል። ለምን ከሱቅ ከሰፈር ይሻላል። ይሄ ትንሽ ይቀንሳል፣ ከችርቻሮ ዋጋ አንጻር። አዎ ይሻላል። ሁሉንም ነገር ግን ታገኛላችሁ? እናገኛለን። ሁሉም ነገር አለ፣ ግን ኑሮ ውድነት በጣም አለ። ሁሉም ነገር አለ፣ ግን ምንም ኑሮ በጣም ውድነት አለ። ቅዳሜና እሁድ ብቻ ነውና ይሄ ገበያ ያለው ከዚህ በደንብ ቢኖርት ያለሽ ከቅዳሜና እሁድ ውጪ? ቅዳሜና እሁድ ብቻ ነው አለ፣ ሌላ ቀን የለም። እንግዲህ ቅዳሜና እሁድ ሁሌ አለ፣ ሁሌ በሳምንት ሁሌ አለ። እንግዲህ አሁን ዋጋ ውድነት እየሰማን ነው። እሱንም በተመለከተ ገበያውንም በተመለከተ እስኪ ማለት የምትፈልጊው ነገር ካለ? እኔ በጣም ኑሮ በጣም ውድነት ነው። በጣም ትንሽ ለውጥ ብኖር ትንሽ ቢቀነስ ደስ ይለናል። እንግዲህ እንደመጠን ምንም አይሆንም። እንግዲህ በጣም ውድ ነው። እንግዲህ ኑሮ እንግዲህ እንደመጠን አገራችን ሰላም ይሁንና ዋሉ ችግር የለም። እሱ ነገር ምንም ችግር የለም። ኑሮ ውድነት ምንም አይልም። አሪፍ ነው። ደህና ዋላችሁ። ገበያው እንዴት ነው? እየገዛችሁ ነው? ገበያው በጣም አሪፍ ነው፣ ደህና ነው። ሽንኩርት 85 ብር ገብቷል። ከሌላ ቦታ አይሻልም? እዚህ በጣም ይሻላል። አሪፍ ነው አይደለ? ግብይቱ እና እንዴት እያያችሁት ነው? በደንብ እያየ ነው ነው እንግዲህ እግዚአብሔር ይመስገን ነው ማለት ያለብን አይደል? የባሰ አታምጣ። ቅርብ ጊዜ ከነበረው ዋጋ አንጻር እንዴት አየሽው? በጣም ቆንጆ ነው። እዚህ የተሻለ ዋጋ አለ? የተሻለ ዋጋ አለ። በጣም ጥሩ። ቅዳሜና እሁድ ብቻ ነው እና እዚህ የምትገበያዩት እንዴት ታየዋለሽ ይሄንን? እኔ በጣም ጥሩ ነው። መንግስታችን እግዚአብሔር ይስጠው እንትን ማረጉ በጣም አሪፍ ነው፣ ቆንጆ ነው። በጣም ጥሩ። ሌላ ማስተላለፍ የምትፈልጊው መልእክት አለ ከገበያው አንጻር? ምን ይቀጥልበት፣ ይሄ መንግስት ይቀጥልበት ብዬ አስተላልፋለሁ።
በመጀመሪያ እንታወቅ ማልበል እሺ ስሜ ተሾመ አራርሳ ይባላል የልደታ ክፍለ ከተማ ወረዳ 7 ንግድ ጽፈት ቤት ኃላፊ ነኝ በጣም ጥሩ እንግዲህ እዚህ ዛሬ ቅዳሜና እሁድ ላይ ገበያ አለ እንደዚህ እንምናየው ገበያ አለ ስለ ገበያው ምን ትላለህ እስኪ ገበያው ጥሩ ነው እዚህ እኛም እንደምናየው ቅዳሜና እሁድ ዞር ዞር ያንና እናያለን ከሸማቹም ከአቅራቢውም ሐሳብ እየወሰድን ማስተካከል ያለባቸውንም ማስተካከል እየሰጠን ነው ያለነው ጥቅል ግን ጥሩ ነው የሚል ነገር አለን ምን ጥቅም አለው ትላለህ አሁን እንደዚህ ቅዳሜና እሁድ ላይ በእንደዚህ አይነት መልኩ ገበያዎች መዘጋጅታቸው ጥቅሙ ያው ግልጽ ነው ይታወቃል አሁን ኑሮ ውድነቱ በየቦታው ሰው ኑሮ ውድነት ብሎ ሲንጫጫ ይስማል እዚህ ከተማ ላይ ይሄንን ለመቅረፍና ማርኬቱ ላይ ጣልቃ እንዲገባ እነዚህ እዚህ የሚታዩአቸው የተደራጁ ወጣቶች እናቶች አሉ እነዚህ ቅዳሜና እሁድ ሲያመጡ ደግሞ አጋጣሚ ሆኖ የኛ ኤሪያ መሃል ከተማ ነው ያለው ሜክሲኮ ትልቅ አደባባይ ነውና ሰው በሚፈልገው ዋጋ ቀረብ ብሎ ቅናሽም ስለሆነ ከሱቅ ከመደበኛ ሱቅ ቀነስ አርገው ነው የሚሸጡትና ይቀንሳል ዋጋው ኦብቪየስሊ ጥቅም አለው ዋጋ ነው ከተማው ዋጋ ለማረጋጋት ያለው ጥቅም በጣም ከፍተኛ ነው የሸማቾቹ ምላሽ ምን ይመስላል በደም ተቀበለውታል እንዴት ታያለህ እሱ ሸማቾቹ ይታወቃል እነሱ አሁን የሚሸምቱ ሰዎች አስተያየታቸው ጥሩ ነው እየሰጡ ያሉት የሚቀርበው ምርቱ ጥራት ነው አንዳንዴ ዋጋ የሚጨምሩበት አግባብ እንዳለ አንዳንድ አቅራቢዎች ጋር እንዳለ ጥቆማዎች ደርሶናል ሱን ደሞ እኛ መረጃዎች ስማቾንም እንደዚህ ያስ ማስተንቀቃ እየሰጠን ምንድድበት አግባቦች አሉ ማለት ነው ይሄንን ግባት ነው እየሰጡ ነው ያሉት የሚሸምቱ አካላት ከዚህ በተሻለ መልኩ ሸማቹን በተመጣጣኝ ዋጋ እንዲገዛ የሚሸጠውም ሰውም ደግሞ በተመጣጣኝ ዋጋ እንዲሸጥ ምን ቢደረግ ጥሩ ነው ትላለህ? ጥያቄ ነው። አሁን እንግዲህ እኛ እንደ መንግስት መሃል ላይ ሆነን ነው የምናገለግለው። የሚያቀርበው አካልም የሚገዛው ሸማች አካሉም መጎዳት የለበት። መንግስትን ወክለን ነው ስራውን የምንሰራ። አብዛኛው የአዲስ አበባ ከተማ ነጋዴ ማህበረሰብ ሰንዴ ማርኬት የሚሉ መደበኞች የሚያመጡት ከጋርመንት ነው። እዛ አካባቢ ላይ ዋጋ ጭማሪዎች አሉ የሚል ጥያቄ ነው ያነሱ ያሉትና እሱ አካባቢ ላይ የሚመለከተው አካላት የከተማም ንግድ ቢሮ ኢንተርፊር አርጎ እዛ ፊክስድ የሆነ ዋጋ አስቀምጦ በደንብ ዴት ወደ ተከታትሎ የዋጋው ዝርዝሩንም ጭምር ተመኑንም አስቀምጦ ዋጋውን ፍላክቹዌት እንዳረጉ የማድረግ ስራ ቢሰራ እዛ እኛም እዚህ ማስተካከል እንችላለን አሁን እንደምታዩት ሚዛን ላይ ተለጥፏል ዋጋ ዝርዝሩ በዚህ መጠን ነው እየሸጡ ያሉት እንደዚህ አይነት ነገር እዛም ቢኖር መግባባቱ ይኖራል ትርምሱም አይኖርምና ይሄ ቢስተካከል ለኛም ለማህበረሰቡም የተሻለ ይሆናል ብዬ አስባለሁ በጣም ጥሩ ሻጮች የሚሸጡበትን ዋጋ እናንተ እንዴት ነው የምታጣሩት በምን አይነት መልኩ የሄዳችሁ ያጣራችሁ ነው ጥሩ ጥያቄ ነው ኤክሽን እኛ አሁን ምን አደርገው በወረዳ ደረጃ አሁን ዝርዝር ክፍለ ከተማ ይሰጠናል ቀደም ብሎ አርብ ለምሳሌ ከሰዓት ጀምሮ ጋርመንት አካባቢ ሄዶ ገበያውን አጥንቶ የሚመጡ ባለሙያዎች አሉ ፎርማሊ ክፍለ ከተማ ይሄን ካጠና በኋላ ኢቭን የ11ን ክፍለ ከተማ ዋጋ ዲተርማይን ያረጋሉ ይጣያቃሉ ቼክ ያረጋሉ ደውሎ ይሄን ከጨረሱ በኋላ ዋጋ ዝርዝር አርብ ማታ ይሰጠናል ዝርዝሩ እያንዳንዱ የሚቀርበው የፍራፍሬ አይነት ዋጋ ተመን ይለቀቃል ለሁሉም አው ፔጅ አለን ቴሌግራም ፔጃችን ላይ አለ እነዚህም በሙሉ አቅራቢዎች ያሉበት ፔጅ አለን ለነሱ ፔጅ ተከፍቶላቸዋል እዛ ላይ ዝርዝሩ ይለቀቃል በማሳሰባም እኛ ላይ እየገባን እንሰጣለን በተቀመጠው ዋጋ ዝርዝር መሰረት መሸጥ አለባችሁ ብለን ማሳሰባ እንሰጣለን በተጨማሪም ደግሞ ቀዳሚና ወድም እየመጣን ዞር ዞር ይያልንም ባለሞች አሉ ሌሎች አካላት ክፍለ ከተማም ይመጣሉ ከከተማም ይመጣሉ እኛም አለን በዚህ መልኩ ነው እየሰራናል ነው በጣም አሪፍ በመጨረሻም ገበያውን በተመለከተ ማስተላለፍ የምትፈልገው ወይ የምትለው ነገር አለ በመጨረሻ ላይ ማስተላለፍ የምፈልገው አሁን ኑሮ ውድነቱ ልክ አሁን እንደው ዝም ብሎ በሚዲያና በማህበራዊ ሚዲያ በውሸት እንደሚጫጫው ምንድነው የቲክቶክ የሚባል ነገር አለ በዛ እንደሚደረገው አይደለም ኦቨሮል ለምን ሰው ፍላጎት አለው በራቱ መቅጣጫ ኬት መጥቶ ኮምፒቲቲቭ ማርኬት ዓለም ውስጥ ነን ያለ ነው ሱቅ የሚሸጠው ዋጋ የሚሸጥበት ዋጋ አለ እዚህ ደግሞ ሰንዴ ማርኬት አዲስ አበባ ከተማ በአራቱ መቅጣጫ በአምስቱ መቅጣጫ ስላለ ሰው ቅዳሜና እሁድ መጥቶ ሜክሲኮ ገበያን እየጎበኘ የሚፈልገውን መርጦ ባስቀመጥነው ዋጋ ዋጋውን የተለጠፈውን እያየ ሸማቹ በዛ መሰረት እንዲገዛ ማሳሰብ ፈልጋለሁ ቴንክ ዩ በጣም አመሰግናለሁ መልካም ሀሳብ ነው ያነሳው አመሰግናለሁ እሺ ቴንክ ዩ
ተመልካቾቻችን የሁድ ገበያው የተከታተላችሁትን ይመስል ነበር። ዞር ዞር ያልን ገበያው ላይ ከሻጮች ጋርም ከሸማቾች ጋርም ቆይታ አድርገናል። ያላችሁን ሐሳብ አስተያየት ተቀብለናል። እስካሁን ድረስ ቆይታችሁን ከኛ ጋር አድርጋችሁ ስለተከታተላችሁን ከልብ እናመሰግናለን። ከቀሪው አርቲስት መዝናኛ ፕሮግራሞች ጋር መልካም ቆይታ።